በጣም ስታመታት ስትታት ስትፈጠቻችሁ ተፋቶቻችሁ መማር አለመቻላችሁ ያለፉት 5 አመታት ያሳዩ አሁን በስልጣን ላይ ያለው መንግስት ራሱ ፖለቲካው ችግር ይፈጥራል ያንንም ፖለቲካው ችግር ፖለቲካዊ መንገድ ከመፍታት በሆነ ፖለቲካዊ በሆነ መንገድ ከመፍታት ይልቅ በወታደራዊ ኃይል ለመፍታት እንከሳቀሳል ይህ አሁን ያለው መንግስት ባህሪ ሆኗል ፖለቲካዊ ችግሮችን ወታደራዊ ኃይል በጠበንጃ መፍታት ቢቻል ኖሮ በአሁኑ ወቅት ኢትዮጵያ ምናልባትም በምድር ላይ ሰላም የሰፈነባት ሀገር ትሆን ነበር ፖለቲካዊ ጉዳዮችን በኃይል ለመፍታት በርካታ አስቸኳይ ጊዜ አዋጆች ታውጀው ተተግብረዋል ቁጥር ስፍር የሌላቸው ወታደራዊ ኮማንድ ፖስቶች በሁሉም የሀገራችን ክፍሎች በተለያዩ ጊዜ ተቋቁመው ተንቀሳቅሰዋል ነገር ግን አንድም ያቃለሉ ችግር የለም የተወሰነ የሰላም ፍንጭ የታየው በፖለቲካዊ መንገድ ለመፍታት በተሞከረባቸው አካባቢ ብቻ ነው ለምሳሌ የትግራይን ጦርነት መውሰድ እንችላለን ከብዙ እልቂት በኋላ ከብዙ የጋራ ጥፋት በኋላ ፖለቲካዊ ሲጀመር ያ ጥፋት ወደ መገታቱ ሄደ የኢትዮጵያ እስከዚህ ጦርነት በታሪኳ የቆመው በፖለቲካዊ መንገድ ነው አሁን በአማራ ክልል የተፈጠረው የተቃውሞ እንቅስቃሴ መሰረታዊ ምክንያቱ በሚገባ መታወቅ አለበት ይላል መሰረታዊ ምክንያቱ የብልጽግና መንግስት የፖለቲካ አመራር ውድቀት ነው ምንም ልንሸፋፍነው አይገባም ይልምነታል አሁን በአማራ ክልል ሰላምና መረጋጋት እንዲመጣ ከተፈለገ የሚታይ አንደኛ መከላከያ ሰራዊት ያለምንም ቅድመ ሁኔታ ወደ ካምፑ ይመለስ መንግስት በራሱ ክፋትና አቅመቢስነት ያጣው ቅቡልነት መሳሪያ ኃይል ለማስመለስ በመሳሪያ ኃይል ለማስመለስ ሆሞከር የጥፋት መንገድ ነው ሁለተኛ የአማራ ህዝብና የብልጽግና ፓርቲ ግንኙነት በማይጠገንበት ደረጃ ስለተበጠሰ ባስቸኳይ ሁሉንም የአማራ ኃይሎች ያቀፈ ጊዜያዊ አስተዳደር በማቋቋም ችግሩን ማቃለል ይቻላል የሚል እምነት አለ ዋነኛ ተዋናዮች አርሶ አደሮች ወጣቶች ሰፊ የከተማ ነዋሪዎች ናቸው ዋነኛ ጥያቄያቸው ሰርተን እንድንኖር ሰላም አጥተሱን የደረሰበት ላለው እየደረሰብን ላለው በደል ፍትህ ይሰጣል በነጻነትና በዲሞክራሲ መንገድ ሐሳባችንን እንግለጽ ወለተ ይሉ ናቸው አሁን ግን በተገላቢጦሽ እየሆነ ያለው ይሄ የራሳችን ጥያቄ ሆኖ ያለ ሌሎችን ክልሎች አገይንስ አማራ ሞቢላይዝ ለማድረግ በተለይም ደግሞ ከኦሮሞ ህዝብ ጋር አንዳንድ የሚነሱ አገይንስ ኦሮሞ ይገሙኛል እዚህ ቤትም ጭምር የሚነሱ ሰምቻለሁ ህዝብን ከህዝብ የሚያጋጭ እኛ እናልፋለን ነገር ግን ህዝብን ከህዝብ የኦሮሞን ህዝብ ልክ በአማራ ላይ ለማነሳሳት የሚደረጉ በመንግስት ደረጃ ኃላፊነት የጎደለው ነገር ነውና መታረም አለበት።